አራቱ ሀያላን የፈጠሯቸው አራቱ አደገኛ ሚሳኤሎች አለም ዳግመኛ ወደ አዳዲስ ሚሳኤሎች ቴክኖሎጂዎች ቅድድም ገብታለች በጥቂት ቀናት ውስጥ አዳዲስና ልዩ ልዩ ማሻሻያዎች የተደረገባቸው እንዲሁም የማውደም አቅማቸው በከፍተኛ ሁኔታ የጨመሩ ሚሳኤሎች ተፈጥረው ለሙከራ ተተኩሰዋል ብሎም በጥቅም ላይ መዋል ጀምረዋል ከእነዚህ ሙከራ ከተደረገባቸውና የቅርብ ጊዜ ከሆኑት ቴክኖሎጂዎች መካከል በተለይ የቅርብ ቀናቶቹን የአራት ሀገራትን ሚሳኤሎች እንመልከታቸውና ለማነጻጸር እንሞክር ከቅርብ ጊዜውን እንነሳ ይህንኛው ደግሞ ያልተሞከረና ባይሞከርም በሚሳኤሉ እውነተኛነት ላይ ሀሳብ አይግባቸው በሚገባ የሚያደባይ ነው የተባለለት ነው ለዚህ ምክንያትም ሲያስቀምጡ ለመሞከር በዝግጅት ላይ ብንሆንም አሁን ላይ ካለው የሩሲያ ዩክሬን ጦርነትና ፍጥጫ አንጻር ሞከራውን አዘግተነዋል ነው ምክንያታቸው በአለም ትልቁን በጀት ለመከላከያዋ የምትበጅተው ዋሽንግተን ስለዚህ ሚሳኤል ና የብቃት ደረጃ ዝርዝሩን ካሳወቀች በኋላ ባይሞከርም ጥንቀቅ ያለ ነውና ግድ የለም ስትል በመከላከያዋ ባለስልጣናት በኩል አስታውቃለች ኤልጂኤም ሰርቲጂ የተሰኘውን አዲስ ትውልድ ክሩዝ ሚሳኤል ሙከራው ከጦርነቱ አስቀድሞ ሊደረግ የታሰበ የታቀደለት መሆኑንና የዩክሬኑ ጦርነት ከፈነዳ ወዲህ የራሽያ የኒውክሌር ሚሳኤሎቿ ልዩ ኃይል በተጠንቀቅ እንዲቆም መታዘዙን ከግምት በማስገባት አዘግይተ ነው የሚሉት የአሜሪካ ባለስልጣናት ለሙከራው እንኳን ፍራቻ ውስጥ መውደቁ ሀላፊነት የመሰማት ወይስ ፍራቻ ጠይቀን ብቻ እንለፍ የዚህ ሙከራ መራዘም ግን ቅሬታ መፍጠሩን ነው ውስጥ አዋቂ ምንጮች ሰማን ሲሉ የሚገልጹት እንደ ሩሲያ ቻይና ና ሰሜን ኮሪያ ያሉ ሀገራት አቅማቸውን ማሳየታቸውን ተከትሎ የአሜሪካም አቅም መታየት አለበት ነው የመከላከያ ሰዎቻቸው ሀሳብ አዲሱ ሙከራው የተራዘመው የአሜሪካ ሚሳኤል በአንድ ጊዜ ዋርሂድ ወይም ተወንጫፊ አሊያም ተተኳሽ አካል ብለንም ልንወስደው እንችላለን የያዘ እያንዳንዱ ዋርሂድ ለብቻው ተነጥሎ የላማውን ሊመታ የሚችል አዲስ አይነት ቴክኖሎጂ እንደተገጠመለት ነው የተገለጸው ሺህ ማይል በሰዓት የሚበራውና 6000 ማይል ርቀትን መሸፈን የሚችለው ሚሳኤል 2023 የሙከራ ጊዜው አብቅቶ ጥቅም ላይ መዋል የሚችል ነው ሲባል ነው የተገለጸለት ሌላኛው ወደ ዓለም የጦር አቅም ውስጥ የገባው ልዩና አደገኛ ሚሳኤል ቱርክ ሰራሽ ነው በመሳሪያ ቴክኖሎጂ ስሪት ውስጥ እጇ ከጊዜ ወደ ጊዜ እየተፈታና እያበበ የመጣው ቱርክ በመሳሪያ ሽያጭም አንቱ ለመባል በቅታለች በተለየ ቱርክ ድሮኖች በስፋት ይፈለጋሉ ነው የሚባለው የሚባለው አሁን ደግሞ አዲስ ዘመናዊ ክሩዝ ሚሳይልን ስለመስራቷ ነው አሳይታ ያስመሰከረችው የቱርኩ የመከላከያ መሳሪያ ትጥቅ ማምረቻ ተቋም ሮክስታን ቻኪር የተባለ አዲስ ክሩዝ ሚሳይል ሰርቶ ይፋ አድርጓል አዲሱ ክሩዝ ሚሳይል ቻኪር የሚል መጠሪያ የተሰጠው ሲሆን ከየብስ ከአየር ከባህርና ከተሽከርካሪ ላይ የሚወነጨፍ መሆኑ ደግሞ የተለየ እንደሚያደርገው ተነግሯል ቻኪር ሚሳይል በ150 ኪሎ ራዲየስ ውስጥ የሚገኝ የጠላትን ኢላማ ያለምንም ችግር መምታት እንደሚችልም ነው የመከላከያ ማስታወቂያ ተቋሙ ሮክስታን ያስታወቀው በሚሳኤሉ ላይ በያዝነው ነው የፈረንጆቹ 2022 ሙከራ ይደረግበታል የተባለ ሲሆን የፈረንጆቹ 2023 እንደ ዋሽንግተን ልዩ ሚሳይል ተግባር ላይ አውለዋለው እንዳለች ሁሉ ቻኪርም አገልግሎት መስጠት እንደሚጀምርም ነው የተገለጸው በ150 ኪሎ ሜትር ራዲየስ ውስጥ የሚገኝ የጠላትን ኢላማ ይመታል የተባለው ሚሳይሉ ከጦር ተሽከርካሪዎች ከተዋጊ ጀቶች ድሮኖች ከባህር ኃይል መርከቦች ላይ ማስወንጨፍ የሚቻል ነው ተብሏል ከመሬት ከመሬትና ከባህር ላይ ላማዎች በተጨማሪ በዋሻዎች ውስጥ ያሉ የጠላት ላማዎችን ያለምንም ችግር መምታት የሚችል መሆኑም ተነግሯል ልዩ ነው የተባለለት የጦር መሳሪያው በማንኛውም የአየር ጸባይ ውስጥ ላማዎችን መምታት የሚችል ና ከፍተኛ የሆነ ውድመት የሚያስከትል መሆኑንም የመከላከያ ተቋሙ ሮክስታን አስታውቋል ቻኪር ሚሳኤል ባለው ልዩ ዲዛይን አማካኝነት ከራዳር እይታ ውጪ መሆን የሚችል መሆኑ ነው የተገለጸው ሌላኛዋ አዲስ ሚሳኤል ለዓለም ያስተዋወቀችው ጎሮምሳው የሚባለው መሪ ሀገር የሆነችው ሰሜን ኮሪያ ናት እንደ ርችት የምትተኩሰው ልዩ ልዩ ሚሳይሎችን የምታመርተው ሰሜን ኮሪያ በቅርቡ የሞከረችውና ያሳካችው ሚሳኤል ግን ብዙዎችን ከማስፈራራት አልፎ ያስደነገጠ ብሎም ምንነቱ ያልታወቀ በመባል መግለጫ የወጣለት ነው ለዓለማችን እንግዳ አይነት ሚሳኤል ነው ሰርታ የመጣችው ሰሜን ኮሪያ የፈረንጆቹ 222 ከገባ ወዲህ እንኳን ባለፉት ሶስት ወራት ውስጥ ከሃይፐርሶኒክ እስከ አቋራጭ ICBM ሚሳይሎች ሙከራ ማድረጓ አይታወሳል በቅርብ ቀናት ውስጥ የኒውክለር የጦር መሳሪያ የታጠቀችው ሰሜን ኮሪያ ከበርካታ የሚሳይል ሙከራዎች መካከል ምንነቱ በውል ያልታወቀ መሳሪያ መተኮሷ ተሰምቷል የደቡብ ኮሪያ መከላከያ አዛዥ በሰጡት መግለጫም ሰሜን ኮሪያ ምንነቱ ያልታወቀ መሳሪያ ወደ ምስራቃዊ የባህር ክልል አስበንጭፋለች ማለታቸው ይታወሳል ተገልጿል ሰሜን ኮሪያ ለሙከራ ካስቦ ነጭፈቻቸው ከሃይፐርሶኒክ ና አህጉር አቋራጫ ሲቢኤም ሚሳይሎች መካከል ሁዋሱወንግ 17 ወይም በቀጸል ስሙ አይምሬነቱን ለመግለጽ አውሬው የሚል መጠሪያ የተሰጠው እንደሚገኝበትም ተናግሯል ሰሜን ኮሪያ ሁዋሰኦንግ 17 ሚሳይልን በፈረንጆቹ 2020 በካሄደችው ወታደራዊ ትርኢት ላይ በባለ 22 ጎማ ከባድ ተሽከርካሪ ላይ ጭና ለእይታ ማቅረቧ ይታወሳል የዘርፉ ባለሙያዎች ዋሰኦንግ 17 ሚሳይልን ጉ ዙፉ ወይም አውሬው ሲሉ የሚጠሩት ሲሆን ሰሜን ኮሪያ ከዚህ ቀደም የነበራት ዋስንግ 15 ላይ ቴክኒካዊ ማሻሻያዎች አድርጋበት ነው ያቀረበችው ይላሉ ሚሳይሉ አህጉር አቋራጭ ወይም ICBM ሚሳይል አይነት ነው የተባለ ሲሆን ሰሜን ኮሪያ ባሳለፍ ነው የካቲትና አሁን ባለንበት መጋቢት ወር ላይ ለሙከራካስ ወነ ጨፈጫቸው እንደሚገኝ አሜሪካና ደቡብ ኮሪያ አስተውቀዋል የኒውክለር አረርን ጨምሮ የተለያዩ የጦር መሳሪያ አረሮች ተሸካሚ የሆነው ዋሶንግ 17 ለመመከት አስቸጋሪ ነው የተባለለት ሲሆን ዋሶንግ 17 የመሳሪያውን አቅም በቅርቡ ደቡብ አደርጋለች አደርጋለች ተብሎ ይጠበቃል። እንደ ባለሙያዎቹ ገለጻ ፒዮንግ ያንግ የሰሜን ኮሪያ መስራች እንደሆኑ የሚነገርላቸው የኪም አልሱንግ ልደት ቀን ማለትም የፊታችን ሚያዚያ 7 ዋሶንግ 17 ሚሳኤልን ልታስወነጭፍ ትችላለች የሚልም ግምት አስቀምጠዋል። ሌላኛዋ በጦርነት ውስጥ የምትገኘው ሀገር ሩሲያ የታጠቀችው ና ለመጀመሪያ ጊዜም በጦርነት ውስጥ የተጠቀመችው ሃይፐርሶኒክ ነው። ሩሲያ ልዩ ልዩ ሀገር አቋራጭና ደንበር ዘለል ሚሳኤሎችን በመታጠቅና ሞክራም በእጇ በማ በማድረግ ብትታወቅም የቅርብ ጊዜ ስሪት የሆነውንና ቻይና የደረሰችበትና በእጇ ያኖረችው እንዲሁም የሚፈራው ወጣት ሀገር ሰሜን ኮሪያ አሳክታው አለምን ያስደነቀችበትን ሚሳኤል ነው በቅርቡ ሃይፐርሶኒክ የተባለውንና በጦርነት ውስጥ ለመመከት ከባድ ነው የተባለለትን ሚሳኤል በዩክሬን ጦር ላይ በመጠቀም ከዓለም ቀዳሚዋ ሀገር ሆናለች እጅግ ፈጣን የተባለለት ሃይፐርሶኒክ ሚሳኤል የትኛውንም የምድር ክፍል በሰዓት ውስጥ መምታት የሚችል መሆኑም ይነገርለታል የመጨረሻውን የጦር ቴክኖሎጂ በመጠቀም የተመረተው ሃይፐርሶኒክ ሚሳይል በጦርነቱ ውስጥ ለመመከት አሊያም ለማቆም አዳጋች እንደሆነም ነው የተገለጸው ሃይፐርሶኒክ የሚለው ቃል ከድምጽ በአምስት እጥፍ የሚፈጥን ማንኛውንም ነገር የሚገልጽ ሲሆን በሰዓት 6174 ኪሎ ሜትር ወይም ከዚያ በላይ የሚበር በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል በአለም ላይ ያሉ አብዛኞቹ ባለስቲክ ሚሳይሎች ከድምጽ በአምስት እጥፍ የሚበልጥ ፍጥነት ያላቸው ሲሆን ሃይፐርሶኒክ ሚሳኤሎችን ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው እነዚህ አዳዲሶቹ ሚሳኤሎች በሁለት አይነት መልክ የተሰሩ ሲሆን የመጀመሪያው ሃይፐርሶኒክ ግላይድ ተሽከርካሪ የሚባል ና ራዳር ለማታለል የተለያዩ ጥፋቶችን በመስራት የሚምዘገዘግ ነው ሁለተኛው ደግሞ ሃይፐርሶኒክ ክሩዝ ሚሳይል ችሲኤም ሲሆን በጣም ፈጣን ባይሆንም ዝቅተኛ በሆነ ፍጥነት ለመብረር የተነደፈ እና ጠላት ራዳር ምላሽ መስጫ ሚሰጠው ጊዜ በጣም ጥቂት መሆኑ ይነገራል ሩሲያ ኪንዛል የተሰኘ ሃይፐርሶኒክ ሚሳይልን ከ15 ቀናት በፊት በቅዳሜና እሁድ ሁለት የእረፍት ቀናት ወደ ዩክሬን ማስወንጨፏን ማስታወቋ ይታወሳል ሚሳይሉ በደቡባዊ ዩክሬን የሚገኙ የሀገሪቱ ጦር የነዳጅ ዴፖዎችን የሚሳይልና ሌሎች ጦር መሳሪያ ማከማቻ ቦታዎችን ማውደሙም ተነግሯል ታዲያ ቻይናን ጨምሮ በአዲስና ልዩ ልዩ ማሻሻዎች እየተደረገባቸው እንዲሁም በምንም መንገድ ከማውደም እንዳይገቱ በማድረግ መደበቂያ ቴክኖሎጂን እንደመናፍስ ድንበር እንዳይታዩ እያከሉ እንደ አውሬም ምንም ነገር ከማጥፋት እንዳይታቀቡ እየላቁ ወደ አለም የጦር አቅም ዝርዝር ውስጥ ገብተዋል እነዚህ ሚሳይሎችን የማዳበርና በተለያዩ ጊዜ የማሻሻሉ ስራ የዓለምን ሀያላን ወደ ከፍተኛ ፉክክር እያስገባ ለመጠፋፋት ምንጭ እንዳይሆን ከባዱ ስጋት ነው ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበረ መሰናዶን ከወደዳችሁት ላይ ከሀሳብ አስተያየት ካላችሁ ኮመንት መሰል መሰናዶች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ ሰላም በምድራችን ላይ ሁሉ ይሁን ሰላም